ይሄው የሀገሬ ልጆች እንደምታዩት ማስኩን ካረኩት በኋላ እና ሳላረገው በፊት እንዳያችሁኝ ነው። ይሄ ማስክ ፊታችሁን ውጥር ነው የሚያረጋችሁ። የሆነ በቃ የሆነ ነገር ፊል ታረጉታላችሁ ማለት ነው። ይሄ ማስክ ፊታችሁ ላይ ስታረጉት የሆነ የሚነዘንዝ ነገር፣ እውነት እንደዛ ነው የተሰማኝ። እና በጣም ሪሊ አሪፍ ነው። እንደምታዩት ሳላረገው በፊት 30 ደቂቃ ቆይቼ ነው የታጠብኩትኝ። ቆንጆ ማስክ ነው በእውነት፣ ፊቴ ላይ ለውጥ አለው ማለት ነው። እንዴት በአንድ ቀን ልትሉ ትችላላችሁ፣ ግን እራሳችሁ ማየት ትችላላችሁ። ሳላረገው በፊትና ሳረገው ያለው ለውጥ እንዲህ እንደመወጠር ያደርገዋል። እንቁላሉ፣ አቮካዶውም፣ ሎሚውም በጣም አሪፍ ነው። ተጠቀሙት በእውነት በጣም አሪፍ ነው። በጣም ቆንጆ ነው። ዊንክል ፊታችን እንዳይሸበሸብ እንዳይወድቅ ይረዳናል። ፊታችንን ታይት ያደርገዋል ማለት ነው። የሀገሬ ልጆች ግንባሬ ላይ ካያችሁት ራሱ በጣም አሪፍ ነው እና ይህን ማስክ ተጠቀሙ የሀገሬ ልጆች። በጣም ቆንጆ ነው። ወዳችኋለሁ። በተረፈ ደህና ደሩልኝ የሀገሬ ልጆች። ቴንኪው ጸጉሬን ዞማ ጸጉሬ እንድታዩት ነው። እውነት ማስኩ ለውጥ አለው። ደህና ደሩልኝ። ሰብስክራይብ አድርጉ። በጣም ቆንጆ ትሪትመንት ነው የሀገሬ ልጆች። አይደለም እንዴ? ሜክ ሹር አይናችሁ እስ ስር ቅብት አድርጉት። እንደዚህ ባሎቻችን ሲሄዱልን ውጥት ሲሉልን፣ እናቴ እንደዚህ ሆነን እነሱ አንዳንዴ ደች በልተው በቃን ምናምን ይላሉ አይደል? አንዳንዴ ወይ ተጋብዘዋ ላግዝላቸው። እኛ ደግሞ ራሳችንን ጥብቅ ቤት ውስጥ በዚች ወጣ ሲሉልን ምኑን ምኑን ቅብት በት ነው። ሚጥሚጣውን በርበሬውን ቅብት በት ሳ ኤክስኪዝ ሚ በቃ እነሱ ሲወጡ እዛለን ፊትና ጸጉራችን ላይ ምን አባታቸው። እኔ እኮ በሴት አይደለሁም እንዲህ እንደማወራው አይደለም። እግዚአብሔርን አይ ዊሽ አይ ካን ቢ ዛት ፐርሰን። እንደው ሰብስክራይብ አድርጉኝ እንደው አደራችሁ።